ተማሪዎች ማህበር የአማራ ተማሪዎች ማህበር ፕሬዝዳንት የሆኑት አቶ ሸቱ ጌትነት በመጀመሪያ ወደ መድረኩ ተጋብዘው ንግግራቸውን እንዲያደርጉ በአክብሮት ተጋብዛለሁ። በአክብሮት ተቀበሉ። እሺ በጣም አመሰግናለሁ። እንዴት አላችሁ? እንዴት አላችሁ? በተለይ ደግሞ ከፊታችን ባሉት በተላለቆቻችን ፊት ቃላቸውን በተግባር በሚኖሩ እንዲህ ባለ ጊዜ እንዲህ በጨነቀ ጊዜ መውጫ ብልሃት ማዘጋጀት የሚችሉ ሳይሸበሩ ሳይጨነቁ እነሱና ህዝባቸው ከችግር እንዴት መሻገር እንዳለበት ስትራቴጂ ነድፈው ጠላቶቻቸውን በፈለጉት ጊዜና ሰዓት ማሸነፍ በሚችሉ መሪዎቻችን ፊት እና በእናንተ ደግሞ እናንተን ሚሊየን እንሆናለን ብለው ሚሊየን በሆናችሁት ፊት በዚህ ሰዓት ፍራትን ቀብራችሁ ፍራትን ጠላቶቻችሁን ድል መንሳት የሚያስችል አካላዊና ስነ ልቦናዊ ዝግጅታችሁን ጨርሳችሁ ጥንቅቅ ብላችሁ በተቀመጣችሁት ፊት መድረኩን በመጋበዜ ከልብ ደስታ ይሰማኛል። ትልቅ ክብር ትልቅ ኩራት ይሰማኛል። እንግዲህ እንዳልኳችሁ አሁን ያለንበት ሰዓት አሁን ያለንበት ምዕራፍ መሪዎቻችሁ እንዳሉት እንደሚናገሩትና እናንተ ደግሞ በአይናችሁ እንዳያችሁት ህዝባችሁ በእናንተ በልጆቻቸው በሚተዳደሩበት ጊዜ ጠላቶቻችን በተሸነፉበት ሰዓት ነው የተገናኘነው። በዚህ ሰዓት ይሄን ስርዓት አሁን አይደለም ያሸነፍነው። ያሸነፍንበት ጊዜ ገና ከዚህ በፊት መሪያችሁ አርበኛ ዘመነ ካሴ ገና ማረሚያ ቤት ሆኖ ከዛች ላይ ሆኖ እንዴት ማሸነፍ እንዳለበት እናንተንና እኛ ሌሎችን መውጫ መንገዱ ሲያበጅ ገና የዛሬ 2 አመት ገና የዛሬ 3 አመት የአማራ ህዝብ ከለመደው የትግል ሂደት ከተለመደው የትግል ባህል ከተለመደው የትግል መንገድ የሰላማዊ ሰልፍ የፓርቲ የሲቪክ ተቋማት የሌሎች ሂደቶች በሙሉ ማቆም አለበት ሚል እሱን አቁሞ መውጫ መንገዱ አፈሙዝ ብቻ ነው ሚል ስትራቴጂ ነድፎ ያንን ፓተርኑን ወደ ህዝቡ ሲያሰርጽ የዛሬ 3 አመት ሚዲያ ላይ እናንተን ይያፈራ ሚሊየን እንሆናለን እናሸንፋለን ይያለ ያን ፓተርን ሲያሰርጽ ነው ስራአቱን ያሸነፍነው። ጦርነቱን ገጥመን በሶስት ቀን ለ32 አመት የተቀደደውን ያን የዳደብዳብ የሆነውን ስርዓት ያሸነፍነው የዛሬ 6 ወር አይደለም። ስርዓቱ የተሸነፈው ቀድም እንዳልኳችሁ መሪያችሁ የዛሬ 3 አመት ከተለመደው የአማራ ህዝብ የኢትዮጵያ ህዝብ ከተለመደው የትግል ባህል በሙሉ ወጥቶ አፈሙዙን ብቻ መውጫ መንገድ አድርጎ እንዲገባ ስትራቴጂ ነድፎ የገባ ጊዜ አርበኛ ዘመነ ካሴ ያኔ ነው ስርዓቱ የተሸነፈው። ያኔ ነው የወደቀው አለቀ እንኩትኩት የወጣው። ከዚያ በኋላ ቀድም እንዳላችሁት እንዳልኩት ገና መግቢያዬ ላይ ይሄ ስርዓት እንቢ አለ አመጸ ገደለ ለህፃን እንኳን አራራ አለ ለህፃን ብቻ አይደለም አፈናቀለ ገደለ በጅምላ ቀበረ ቀብላችን ይሄ ቀብራችን እንኳን ስርዓት አልባ አደረገ። እሱ ብቻ አይደለም ለነፍሳችን እንኳን አራራ አለ ርህራሄ ያጣ ቤተ መቅደሶቻችን ቤተ ክርስቲያኖቻችን መስጊዶቻችን ቸርቾቻችን በሙሉ አቃጠለ። ለነፍስ እንኳን ርህራሄ የለውም። ለነፍሳችን እንኳን በዛ በሰበይ እንኳን እንዳናርፍ ለሱ እንኳን ፍጹም ጨካኝ ነው ይሄ ስርዓት። እሱን ለመሟገት የአማራ ህዝብ አይ ብሎ ፓርቲ መሰረተ ሞገተ በፓርቲ አብንም ሌሎችን አይ ብሎ የተማሪ የሲቪክ ተቋማት አቋቋመ ወጣትን አደረጀ ተማሪን አደረጀ እልፍ የሲቪክ ተቋማትን አቋቋመ ሞገተ ዘጋ ሚዲያ ከፈተ ገመናውን ገለጠ። እሱን ሁሉ እንቢ አለ መመለስ አልቻለም። እንዲያውም ይሄን ሁሉ የደከምንበትን በሙሉ የስራ ጥቅቅ አድርጎ ዘጋ። ሰላማዊ ሂደቶችን በሰላማዊ መንገድ የምንጠይቅባቸውን በሮችን በሙሉ ዘጋ። እዛ ማረሚያ ቤት የምታያቸው ሰዎች የዚህ ውጤቶች ናቸው። ሚዲያዎቻችን ዘጋ። እናንተን እናኛ ሌሎችን ማረሚያ ቤት ያሉትን ማንበብን እንኳን ዘጋ። ማዳመጥን ዘጋ። እንድናዳምጥ እንድናነብ ግዑዝ ሆነን እንድንቀመጥ ብቻ ፈቀደ። እዛ ቀድም እንዳልኳችሁ መሪያችሁ አርበኛ ዘመነ ካሴ ከሌሎች እህት ወንድሞቹ ጋር ሆኖ ቁጭ ብሎ ምንድነው የሚያስፈልገው በሚል ያን የተከፈተ አንድ በር ያፈሙዝ በር
እንዴት ማሸነፍ እንዳለበት የቅድሚያ ቅድሚያ የትኛው መሆን እንዳለበት ትግሉ እንዴት መመራት እንዳለበት አንዳንዱ ዘወጊ አንዳንዱ የዋህ ትግሉ በዘለማድ የሚመራ በሌላ በሌላ የሚመስለው ከንቱ አለ ትግሉን አረበኛ ዘመነ ካሴ እንዴት ማሸነፍ እንዳለበት የነደፈው ገና ማረሚያ ቤት ሆኖ የዛሬ 2 አመት ነው አማራ ከዚህ የተለመደ የትግል አካሄድ ውጣ ይሄ ነው ብሎ ፓተርኑን እያንዳንዱን ፓተርን አዘጋጅቶ ህዝብ ውስጥ ያሰረጸው ገና የዛሬ 2 አመት ነው ገና የዛሬ 3 አመት ነው ያማራ ህዝባዊ ኃይል ለየት የሚያደርገው ይሄ ነው ጭንቅ በሆነ ማል ጅል በመትባልበት ጊዜ በዛ በሰዓት ማል እየተረማመርክ ማሸነፍ ያኔ አሸነፈና ፓተርኑን ወደናንተ ገባ ሚሊየን ሆን ሺ ሆን የዛሬ 6 ወርና 7 ወር እንዳያችሁ ጦርነቱን በገጠምነ ያችን የተከፈተችልን በር ይዘን አፈሙዟን ይዘን በገጠምን በሶስት ቀን ውስጥ እናንተ እንደምታዩት ለ32 አመት የኖረ ያማራ ህዝብ የዳ ደብዳቤ የሆነ በአዲን ተቀዳዶ ወደቀ ክብር ለመሪያቸው አንዴ ለአረበኛ ዘመነ ካሴ በአዲን ነው ያማራ ህዝብ የዳ ደብዳቤ ይሄን የዳ ደብዳቤ የቀደደው አረበኛ ዘመነ ካሴ በሶስት ቀን ውስጥ ነው ያሸነፈው ደግሞ እንዳልኳችሁ አይቻልም በሚባልበት ጊዜ አፈሙዝ ነው የሚቻለው ብሎ ያማራ ህዝባዊ ኃይልን የዛሬ 3 አሁን ቀጣይ ናስ የለይ 3 አመት ይሞላዋል ያኔ ይሄን ተቋም ሲያቋቁም ነው ያኔ ፍራአቱን ባፈሙዝ መገልበጥ ይቻላል ማለት እብድ ነበር የሚያሰኘው እብድ እንዲያ ነበር የሚሉን የዋሃኖች ለትግሉ ገና ድንግል የሆኑ ሰዎች ያኔ አሸነፈ ትግሩን በጀመረን ቅድም ባልኳችሁ በ3 ቀን ውስጥ ይሄ የዳ ደብዳቤ ተቀደደ ከዚህ በኋላ ይሄ የዳ ደብዳቤ በአዲን ተመልሶ ማንንም ሊጠፋው በማይችልበት ማንንም ተመልሶ ሊተክለው በማይችልበት ምራፍ ላይ ነው ያለው እጁ የተቆረጠ እግሩ የተቆረጠ ከባህር ዳር 1 ኪሎ ሜትር መሄድ ከ4 ኪሎ ወጥቶ መዝናናት የማይችል የተኮደኮደ ስርዓት ነው አሁን ያለው በመሪያችሁ ላይ ሆኖ እጅግ ልትኮሩ የማይሳሳቱ መሪዎች በጭንቅ መሃል የማይሸበሩ መሪዎች በጭንቅ መሃል መውጫ መንገድ ማበጀት የሚችሉ መሪዎች ነው ያሏችሁ መሪዎቻችሁ እነዚህ ናቸው ፍጹም የማይሳሳቱ አሁን ስርዓቱ ተሸንፎ መሪዎቻችሁ አረበኛ ዘመነ ካሴ ከሌሎች አቻ መሪዎቹ ጋር በአራቱም ክፍለ ሀገር አማራ ባለበት ሁሉ ያሉ መሪዎች ጋር እየተነጋገሩ ያሉ ለሌሎች እህት ወንድሞች ይሄ ስርዓት ሁለበል ስርዓት ነው የፕራዮሪቲ ጉዳይ ነው የቅደም ተከተል ጉዳይ ነው ከአማራ ቀጥሎ የሚመጣ ህዝብ አለ የሚመጣ ሌላ ባህል አለ የሚመጣ ቋንቋ አለ የሚመጣ ማህበረሰባዊ ስርዓት አለ ሁለበል ነው ማንንም አይመረም ስለዚህ ይሄ ስርዓት የጋራ ጠላት ነው ሌሎች እንዲጋሩት ሌሎች የሌሎች ተታፊ እንዲኖርበት ይፈልጋል አሁን የትግሉ ምራፍ እነዚህን ሁሉ ያቀፈ ያካተተ እነዚህን ሁሉ ያቻቻለ የነሱም እጅና ሐሳብ አምሮ ያለበት የነሱ እስክርቢቶ ያለበት ምን አይነት ስርዓተ መንግስት እንገንባ ሚለው ምራፍ ላይ ነን ያፈሙስ ጨዋታውን ጨርሰናል መታዩት ነው ይሄው በየትኛውም ዓለም አቀፋዊ መለኪያ ማንኛውም ህዝብ ነፃ ወጥቷል ሲባል የሚያዝዝበት ነፃ መሬት አለው ማለት ነው ይሄው የተቀመጠንበት ነፃ መሬት አለን አርሶም ይበላበት ነፃ የርሻ ቦታ አለው ማለት ነው ይሄው መታዩት ነው የርሻ መሬት አለን ታክሞ ምድንበት ህክምናና ሌሎች ተቋማት አሉት ማለት ነው ይሄው አለን የሚያመልክበት የራሱ የእምነት ተቋማት አለው ማለት ነው ኢንተርናሽናል ህግ ነው ይሄ ይሄው ቤተ እምነቶቻችን እንደፈለግን ነጠላችን ለብሰን እየተንቀሳቀስን ነው ሌሎች መለኪያዎች አሉት በየትኛው መለኪያ ስርዓቱ ከዚህ በኋላ ከኛ ተቀዶ ወድቋል ይሄዳ ደብዳቤ ሶ እንዳልኳችሁ ይችን ምራፍ ይሄ ምራፍ እስኪጠናቀቅ እናንተ የበለጠ ካሁኑ በትግሉ ምራፍ ልክ ማድረግ የበለጠ የሊደርሺፕ እንትኑን ልምምዱን ማድረግ የምትችሉበት ሁኔታ ላይ ናችሁ አሁን ቀድም አሁን እየተናገርኩት እንዳለው የአማራርነት ክህሎትን ምትለማመዱበት ጊዜ ላይ ናችሁ ያማራ ህዝብ 96%ን እኛ ነው ያስተዳደርነው ያለ በከመሪያቸው አምሮ ከአረበኛ ዘመነ ካሴ አምሮ በሚፈልቅ የአማራርነት ጥበብ የአማራርነት ዘይቤ በሱ ነው እየተሽከረከረን ያለ ነው በሱ ነው እየኖራችሁ ያላችሁት እናንተ እሱ ነው እየተፈተናችሁ ያላችሁት እናንተ ነው እያስተዳደራችሁ ያላችሁት እሱን እንድትለማመዱ በሶስት ስርዓቱ ተፈትኖ የወደቀበት አንዳች እንከን እንዲገኝባችሁ አይፈልግም ከዚህ በኋላ የታገልባችሁ ማህበረሰባዊ ጥያቄዎች በእናንተ አንዷም እንኳን ለቅንጣት እንድትነካ አይፈቀድም መሪዎቻችሁም ያሉት ያወረዱት መመሪያም ይሄ ነው
صوئين يا مرار النتكيلوت فتصم بهون ملكو مل ما مدنا اندال كواتشو ايه يقارا سرعة من قسي الزرقة ودا فتصم ودا هون ومبر ستشاقاقرو باك اللالو سنن ممراتنا ما شاقر مكتلو بات مرافلي مهيد قدم يالكوت ما هبرا سباويت اياك اتشو بفتصم اياك اوتشن نقصاتشو اوتاشو اندات نكواتشو بطنك اكي من رامد بطنك اكي ارس برساتشو يالو انكان اوتشن كوا بينارو جزو في هون عالم الله علامة وتشون بمسك قدم تجرو تشون متفتو بتن تبع مل ما مد ليلا وقول دايلا مريو تشو زنبلو زيادة اللي مزيك أو متمريو شارب إني زمن كاسي عرب إني صار سمارة دامتي ليرو تشو زيهلو إن بليلا وقفل هاجر يالو ثامارا وتش زنبلو عرب اللي مزيه الرسول يتقاتشو يتفتشو تجرو تشون بتن ببي يفتنو سلازي جزوف علامة لا تجرو تشون علامة وتشون بمسك قدم مفتات فصب عندنا يا مهون يسرع سرعة بعدين النتسي بالزم بلوه جزوف ينكهه كل واحد يلم عرجع جمنو هستس عصب منو هترجع قوم منو بس سهلو فتوم من دخونو فتوم عن دخونونا أهني يلم من الجزء وده وانا وش جقر بتسكهون إتا عند تات أنا كقطن فلقة لنا بزي درج علينا يلناو بزي مرافلينا يلناو السر مو بكر بمهوننا أميالكناو ليلو تجيب أهني لو ميت أبكوت ليلو نجر بملو إيو بيني جنال كله منجر كله من أجر. ما رك بمنش لبته جزي. ما رك سنفلك بفلكنا وجزي. بفلكنا ودقيقة. بفلكنا ساعات. من ما درك منش لبته مرافلينا. كذيبوا لا يانن مرافن دال قاتشو. فصم بهونا. فصم. من ما ينتن كنا يسفلكن. بس زملكو هي المرافن تتشرسو. هي يستدادر مراف. هي اللي من مد مراف. ليلوش. ليلوش إن كانوتشين. بتر من ملكو. بتر من ملكو. مريو تشون دجمو. قدم دالكو تزبطشو. ينانتن يا مرارن نتكروت ميقادسوا لبته جزي. ليناشو. السنة ويتقدسوا يالله السنة ويتقدم يالله سو السنة نفسهم بهونة كونيتا عند تمرود أدرى نو ملو لمريو تشين لأن أنتم الجيك تلق كبر عليه تلق دستانو مسمين مريشوا يزاري سو استعمل ميلين الخون علينا على كالون نورة يعني ميديا لي من نجار ياسو جز نبر يعني عندي بس استعرض سوتش متبك مريون متبك نور نبر يعني صدمون نبر سين نجار አሁን በተግባር እየተገለጠ ያለበት ዘመን ነው አሁን አረበኛ ዘመነ ከሲ ጦርነቱ ከተጀመረ በስድስት ወር ውስጥ ስንት ቀን ሚዲያ ላይ ወጣ ያቃል አሁን በተግባር እየኖረ ያለበት ዘመን ላይ ነው እናንተ በእሄን ነው የምትፈተኑበት ምን እናገርበት ሌላ ነገር ምን እናረግበት ሁሉም አይደለም በተግባር ምን ኖርበት ጊዜ ነው መሪያችሁን የምትመስሉ ሰዎች ናችሁ እንደ መሪያችሁ ፍጹም እንድትሆኑ ይጣበቃል እንደ መሪያችሁ ቃላችሁን የምትኖሩ ሰዎች እንድትሆኑ ይጣበቃል ያለውን ሁሉ አድርጓል ያለውን ሁሉ እናንተ ያንዳንዱ ወረዳ በመኪና በሌላ ነው የሚሄደው እሱ መታዩት ነው የሚሄድበት ያን የተናገረው ፍጹም በሆነ መልኩ በተግባር እየኖረ ነው ያለው እናንተ መሪያችሁን የምትመስሉ እንደ መሪያችሁ ቃላችሁን የምትተገብሩ የመሪያችሁን ትዛዝ በሰከንድ ባንድ ጊዜ በተመሳሳይ ሰዓት መፈጸም የምትችሉ እንድትሆኑ ይጣበቃል እኔም እናንተ ማለት ነው እጅግ ክብር አለኝ እጅግ አመሰግናለሁ ታንክ ዩ ለብረክ ነው እናመሰግናለን ሻውት ጌተነን እንግዲህ የበሰለ መልእክትን ያስተላልፈው ምናልባት በድሜ ከሁላችንም በታች ነው ከትንሽ ሰዎች ናችሁ ከኛ ከሱ በታች ልትሆኑ ምትችሉ ወይ ኩያም ትሆኑ ነገር ግን ምን ያክል የትግሉ አላማ ሲገባው ሰው ይሄን ያክል ከውስጡ አውጡ የሚናገረው ነገር ትልቅ መልእክት ነው ስለዚህ በዚህ ደረጃ ለዚህ ኃይል መልእክት ላስተላልፈልን አሁን በድጋሚ አንድ ሞቅ ያለ ሞራል እሺ ከዚህ በመቀጠል ምናልባት ያማራ ወጣቶች በተለያየ በተበጣጠሰ ማህበር የጎጃም ወጣቶች ማህበር የሸዋ ወጣቶች ማህበር የጎንደር ወጣቶች ማህበር የወሎ ወጣቶች ማህበር እንደዚህ በተበጣጠሰ መልኩ ተመዝርቶ በምንም አይነት ውጤት በማያመጣ ያማራን ጥያቄ ያማራን ወጣቶች ጥያቄ በማይመልስ መልኩ ተዋቅሮ የነበረውን ያማራ ወጣቶችን ማህበር ባንድ በመሰብሰብ እንዳጠቃላይ አማራ እንዳማራ ያማራ ወጣት ባንድ ማህበር ታቅፎ እንዲቀጥል ከፍተኛውን አስተዋጽኦ ያደረጉና እስከዚህ ትግል ምራፍ ወጣቶችን በማንቃት ያማራ ወጣቶችን ከሌሎች አርበኞች ጋር በመሆን ከፍተኛው ሚና የተጫወቱልን አቶ ኃይለ ሚካኤል ባይ በዚህ በፊታችን ስለሚገኙ